ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ወይም ፍሬሽማን ኮርስ ጀነራል ፊዚክስ 10-11 ቻፕተር 2 ፓርት 2 እናያለን ማለት ነው። በዛሬ ትምህርታችን the concept of force as a measure of interaction ሰፋ ያለ ትምህርት ነው። እስከ ትምህርቱ መጨረሻ ጊዜ ከኔ ጋር እንድትሆኑ በአክብሮት ጠይቃለሁ። እንዲሁም ለዩቲዩብ አዲስ የሆናችሁ ሰብስክራይብ በማድረግ ፊዚክስ ከኔ ጋር መማር ትችላላችሁ ማለት ነው። ወደ ትምህርታችን ኦኬ the concept of force as a measure of interaction ብለን የምንጠራው in physics any of the four basic fundamental forces አሉ ማለት አራት ቤዚክ ፋንዳሜንታል ፎርሶች አሉ። እነዚህ ቤዚክ ፋንዳሜንታል ፎርስ ብለን የምንጠራቸው የመጀመሪያው gravitational force ነው። it is purely attractive force ነው which can act over long distance ማለት ሁለት ኦብጀክቶች ወይም two objects separated by long distance ሁለት ኦብጀክት ሰፊ በሆነ ዲስታንስ separated የሆኑ ኦብጀክቶች ማለት ነው። ልክ እንደ gravitational force between planets ሊሆን ይችላል። ብቻ ሁለት ኦብጀክቶች በትልቅ ዲስታንስ separate ተደርገው በመካከላቸው ያለው interaction force gravitational force ተብሎ ይጠራ ማለት ነው። to the second electromagnetic force ነው። ይሄ ፎርስ ደግሞ attraction force ሊሆን ይችላል እንዲሁም ደግሞ repulsion force ሊሆን ይችላል። between what charged particle ስለዚህ the force between charged particle it is maybe attractive force or repulsive force ሊሆን ይችላል ማለት ነው። ይሄ ሁለተኛው types of fundamental force ነው ማለት ነው። ሌላው weak force ነው። weak force act on the scale of atomic nucleus ማለት በአቶሚክ ኑክለስ እና በኤሌክትሮን መካከል ያለ አትራክሽን ፎርስ ሊሆን ይችላል ሌላም ሊሆን ይችላል። ብቻ weakest force between atomic nucleus ከሆነ እሱ ፎርስ ደግሞ ሶስተኛው ታይፕ ነው ማለት ነው። አራተኛው stronger nuclear force ነው። stronger nuclear force the force between proton and neutron in nucleus ሊሆን ይችላል። it is binding force between proton and nucleus ማለት ኒውትሮን ማለት ነው። በኒውትሮን እና በኒውክለስ መካከል ያለ ባይንዲንግ ፎርስ ምን ተብሎ ይጠራ ማለት ነው? ኒውክሊየር ፎርስ ኦር ስትሮንገር ፎርስ ተብሎ ይጠራ ማለት ነው። ስለዚህ እነዚህ አራት ቤዚክ ፋንዳሜንታል ፎርሶች ናቸው ማለት ነው። ስለዚህ ኒውክሊየር ፎርስ is stronger than the electromagnetic force on the scale of atomic nucleus ብለን እንጠራዋለን ማለት ነው። it is keep proton and neutron bound together in nucleus ኒውክለስ ውስጥ ፕሮቶን እና ኒውትሮን በአንድ አስሮ ያስቀመጠ ባይንዲንግ ፎርስ ስትሮንግ ኒውክሊየር ፎርስ ተብሎ ይጠራ ማለት ነው። ኦኬ other force of nature can be traced to this fundamental interaction ሁለት አይነት የፎርስ ኦፍ ኢንተራክሽኖች አሉ ማለት ፎርስ ክላሲፋይ into two contact force and non contact force ብለን በሁለት እንከፍላቸዋለን ማለት ነው። so the fundamental interaction are characterized on the basis of the following four criteria ስለዚህ ቅድም የነገርኳችሁ አራቱ ፋንዳሜንታል ፎርሶች ወይም ኢንተራክሽን ፎርሶች ናቸው። ፋንዳሜንታል ኢንተራክሽን ፎርስ ብለን እንጠራቸዋለን። እነሱ ፎርስ ደግሞ በእነዚህ በምነግራችሁ ፖይንቶች ላይ ዲፔንድ ይሆናል ማለት ነው። ስለዚህ the first one the types of particle that experience the force what types of particle exert a force ማለት ምን አይነት ፓርቲክሎች ናቸው ፎርሱን ኤግዘርት ማድረግ የሚችሉት? ያ ማለት ለምሳሌ ቻርጅድ ፓርቲክል ሊሆን ይችላል፣ ኒውትራል ፓርቲክል ሊሆን ይችላል፣ እንዲሁም ደግሞ ላርጅ ማስ ያላቸው በሎንግ ዲስታንስ ሰፓሬት የሆኑ ኦብጀክቶች ሊሆኑ ይችላሉ። ስለዚህ the types of particles that experience the force the second one the relative strength of the force ማለት ምን አይነት ፎርስ ነው ሪላቲቭ ስትሬንግዙ አሁን ኢንተራክሽን ፎርሱ ስትሮንግ ነው ወይስ ዊክ ነው ብለን ለመጥራት አንደኛ ታይፕስ ኦፍ ፓርቲክል ነው ብለናል። ሁለተኛ ደግሞ ሪላቲቭ ስትሬንግዝ ኦፍ ዘ ፎርስ ለምሳሌ ዊክ ኒውክሊየር ፎርስ ሊሆን ይችላል፣ ስትሮንግ ኒውክሊየር ፎርስ ሊሆን ይችላል ማለት ነው። ሶስተኛው the range over which the force is effective at which distance the force which effective በየትኛው ዲስታንስ ሊሆን ይችላል፣ ሎኬሽኑ ሊሆን ይችላል፣ እስከምን ድረስ ነው። ለምሳሌ ኤሌክትሮስታቲክስ አትራክሽን ፎርስ ዜሮ የሚሆንበት ፖይንት አለ። ስለዚህ the range over which the force is effective ፎርሱ የምናገኝበት ሬንጁ እስከምን ደረጃ ነው ማለት ነው። ሌላው the nature of the particle that mediates the force ማለት ነው። nature of particle ማለት ምን አይነት nature of particle ተፈጥሯቸው ምን ሊሆን ይችላል የሚሆን ነገር ማየት ይጠበቅብናል ማለት ነው። በዛ አይነት መልክ the fundamental interaction are characterized
on the basis of the following 4 criteria የሚባሉት እነዚህን 4 ክራይቴሪያዎችን መያዝ ይጠበቅባቸዋል ማለት ነው። ኦኬ ታይፕስ ኦፍ ፎርስ force classify into 2 major class contact force and non-contact force ብለን በሁለት እንከፍላቸዋለን። ስለዚህ the first one is contact force. Contact force it is the types of force that require bodily contact with another object. one object contact with other object ማለት ነው። ይህን አይነት ፎርስ ኮንታክት ፎርስ ብለን እንጠራቸዋለን። ብዙ አይነት ክላስ አላቸው። ስለዚህ the first one muscular force ወይም የጡንቻ ፎርስ ብለን የምንጠራዋለን ማለት ነው። አንድን ዕቃ ለማንሳት ፑሽ ለማድረግ ለመጎተት ሊሆን ይችላል፣ ለመተንፈስም ሊሆን ይችላል። ብቻ መስላችን አፕላይድ የሚያደርገው ፎርስ እሱ መስላር ፎርስ ብለን እንጠራዋለን። ስለዚህ it is contact force ነው። in order to push one object ግዴታ ኮንታክት ያስፈልጋል ማለት አንድን ኦብጀክት ፑሽ ለማድረግ ወይም ፑል ለማድረግ ኮንታክት ግዴታ ያስፈልጋል ማለት። ስለዚህ muscle function to prove resulting force which is known as muscular force ብለን እንጠራዋለን ማለት ነው። ስለዚህ muscular force exist only when it is in contact with an object ማለት ነው። መስላር ፎርስ ብለን የምንጠራው የመስል ፎርስ ብለን የምንጠራው ማለት ነው። ግዴታ አለ ብለን የምንጠራው ከኦብጀክቱ ጋር ኮንታክት መኖር አለበት ማለት ነው። we apply muscular force during the basic day to day life ላይ እንጠቀምበታለን ብዙ ጊዜ። ለምሳሌ ብንወስድ ብሪዚንግ ሲስተም ይችላል፣ ዳይጀስቲንግ ይችላል፣ ሊፍቲንግ ሊሆን ይችላል፣ ፑሺንግ ፑሊንግ ሊሆን ይችላል፣ አንድ ዕቃ በማንሳት ሊሆን ይችላል። ስለዚህ ብዙ ነገር አለው ማለት ነው። እና ፎርስን በሁለት እንከፍላቸዋለን፣ ኮንታክት ኤንድ ነን ኮንታክት ፎርስ ብለን እንጠራለን። ስለዚህ መስላር ፎርስ ማለት ይሄን አይነት ፎርስ ነው ማለት ነው። ሁለተኛው ፍሪክሽናል ፎርስ ነው። ፍሪክሽናል ፎርስ when an object ፍሪክሽናል ፎርስ is ብለን የምንጠራው ማለት ነው። when an object change its state of motion ፍሪክሽናል ፎርስ act upon አንድ ኦብጀክት ስቴት ኦፍ ሞሽኑን ለመቀየር ግዴታ ምን ይኖራል ማለት ነው። there is reactive force ይኖረናል። ሌላ in opposite ዳይሬክሽን እኛ ፑል ከምናደርግበት ወይም ፑሽ ከምናደርግበት ከአፕላይድ ፎርሱ በተቃራኒ ሌላ ሬዚስቲቭ ፎርስ አለ። ያ ፎርስ ፍሪክሽናል ፎርስ ይባላል ማለት ነው። ይህ ፎርስ የሚከሰተው መቼ ነው? ኦብጀክቱ ሞሽኑን ላለመቀየር አሊያም ደግሞ ካለበት ስቴሽነሪ ስቴቱን ላለመቀየር የሚያደርገው ሬዚስታንስ ፎርስ ፍሪክሽናል ፎርስ ተብሎ ይጠራ ማለት ነው። it can be defined as the resisting force እንደነገርኳችሁ resisting force ተብሎ ይጠራል። that exists when an object is moved or try to move on the surface ለማለት ነው። ስለዚህ አንድ ኦብጀክትን ከነበረበት ቦታ ሙቭ ለማድረግ አለም ደግሞ እንቅስቃሴውን ለመቀየር አፕላይ ሲደረግበት እሱ ደግሞ ላለመቀየር ሬዚስት የሚያደርግ ፎርስ ፍሪክሽናል ፎርስ ተብሎ ይጠራ ማለት ነው። the frictional force acts as a point of contact between two surfaces that it is raised to contact between two surfaces ስለዚህ በሁለት ኦብጀክቶች ወይም በሁለት ሰርፌሶች መካከል ያለ ኮንታክት ፎርስ ነው ፍሪክሽናል ፎርስ ተብሎ የሚጠራው ማለት ነው። ስላይዲንግ ላይ ብትመለከቱ ይሄን አይነት ነገር ታዩታላችሁ። ስለዚህ ይሄ ኦብጀክት ግዴታ በዚህ ላይ ሙቭ ለማድረግ አፕላይድ የተደረገ ፎርስ አሁን ለምሳሌ ዳውንዋርድ ሙቭ የሚያደርግ ከሆነ ፍሪክሽናል ፎርሱ ደግሞ ባክዋርድ ያደርገዋል ማለት ወደ ኋላ ያደርጋል ማለት ነው። ስለዚህ ይሄን አይነት ፎርስ ኮንታክት ፎርስ ሆኖ ፍሪክሽናል ፎርስ ብለን እንጠራዋለን ማለት ነው። ኦኬ ሁለተኛው ኖርማል ፎርስ ነው። ኖርማል ፎርስ ብዙ ጊዜ ከዌት በተቃራኒው የምናገኘው ፖዚቲቭ ፎርስ ነው ማለት ነው። ዋይ ፎርስ ብለን እንጠራዋለን። when a block is lying on the table even though it seems that stationary state እንኳን ቢቀመጥ there is a normal force ለምሳሌ አንድ ኦብጀክት ቴብል ላይ ብታስቀምጡት ከኦብጀክቱ በተቃራኒ በምስል ባሳያችሁ ኖርማል ፎርስ ብለን የምንጠራው የሆነ ኦብጀክት እንደዚህ ብታስቀምጡ ሆነ ቴብል ላይ እንደዚህ ቢሆን ይሄኛው ኤምጂ አለ፣ ከኤምጂ በተቃራኒው ደግሞ ፎርስ ኦፍ ኖርማል አለ ማለት ነው። ስለዚህ ይሄን አይነት ኖርማል ፎርስ ብለን እንጠራዋለን ማለት ነው። ይሄን አይነት ማለት ነው ኢት ኢዝ ኖርማል ፎርስ ከላይም ታይ ኤን ብለን ሪፕሬዘንት ያደረግንበት ኖርማል ፎርስ ተብሎ ይጠራል ማለት እዚህ ሰዋል። ስለዚህ ሞሽኑ በየትኛውም ዳይሬክሽን ቢሆን ግዴታ ኖርማል ፎርስ ግን ከኦብጀክት ዌት በተቃራኒ ኖርማል ፎርስ አለ ማለት ነው። ፖዚቲቭ ዋይ አለ፣ ኔጌቲቭ ዋይ ደግሞ
ዌይቱ ይኖራል ማለት ነው፣ ወይም ክብደቱ ማለት ነው። ኦኬ አፕላይድ ፎርስ ነው። አፕላይድ ፎርስ ኢዝ አ ፎርስ ዛት ዩዝድ ቱ ፑሽ ኦር ፑሊንግ ኦፍ ኦብጀክት ነው። አንዱን ኦብጀክት ፑሽ ወይም ፑል ለማድረግ የምንጠቀምበት አፕላይድ የምናደርገው ወይም ሆነ ኦብጀክት ላይ ኤግዘርት የምናደርገው ፎርስ አፕላይድ ፎርስ ተብሎ ይጠራ ማለት ነው። ቲስ ኮንታክት ፎርስ ነው። ሌላው ስፕሪንግ ፎርስ ነው። ስፕሪንግ ፎርስ ኦር ሪስቶሪንግ ፎርስ ብለን የምንጠራዋለን ማለት ነው። ኢዝ a force exerted by a compressing or stretching spring is spring force ተብሎ ይጠራል። The force created could be a push or pull depending on how the spring is attached ማለት ነው። ይሄ ብዙ ጊዜ ስፕሪንግ ማስ ሲስተም ብለን የምንጠራው ስፕሪንግ ፎርስ ማለት ነው። ኮምፕረስ ሊያደርግ ይችላል ወይም ደግሞ ስትሬች ሊያደርግ ይችላል። ያን አይነት ፎርስ ነው ስፕሪንግ ፎርስ ብለን የምንጠራው ማለት ነው። ለምሳሌ በዚህ አይነት መልክ መለየት ትችላላችሁ። there is an object and also other object there is a spring። ስለዚህ stretching or compressing ለማድረግ የምንጠቀምበት ፎርስ ስፕሪንግ ፎርስ ተብሎ ይጠራል ማለት ነው። ሌላው ኤር ሬዚስታንስ ፎርስ ነው። ይሄ ተመሳሳይ ነው። የሆነ ኦብጀክት ቴብል ላይ ካስቀመጣችሁ በኋላ በምን አይነት ምስል ላሳያችሁ። ኤር ሬዚስታንስ ፎርስ ብላችሁ የምትጠሩት there is a table here, there is an object and there is ሮፕ እንደዚህ አይነት ሮፕ ይኖረዋል። ማስ ኦፍ ኦብጀክት አለ። ይሄ ማስ ኦፍ ኦብጀክቱ ከቴብሉ ላይ ወደ ታች የሚወርድ ከሆነ ኤር ሬዚስት የሚያደርግ አለ ማለት ነው። የሚከላከል ኤሩን ሬዚስት የሚያደርግ። ስለዚህ ኤር ሬዚስቲንግ ፎርስ አር ታይፕስ ኦፍ ፎርስ ዌር ኢን ኦብጀክት ኤክስፒሪየንስ ኤ ፍሪክሽናል ፎርስ ዌን ሙቪንግ ስሩ ዘ ኤር። በአየር ላይ ሙቭ እያደረገ እያለ ከተቃራኒ የሆነ ሬዚስቲንግ ፎርስ ነው። አንድ ኦብጀክት ወደ መሬት እየወረደ ያለ ኦብጀክቱን ሙቭ እንዳያደርግ ወይም ፎሊንግ ዳውን እንዳያደርግ የሚከላከል ሬዚስቲንግ ኤር ወይም ኤር ሬዚስቲንግ ፎርስ ብለን እንጠራዋለን ማለት ነው። ኦኬ ነን ኮንታክት ፎርስ እስካሁን ያየናቸው ኮንታክት ፎርስ ብለን የምንጠራው it does not require ኮንታክት ቢትዊን ኦብጀክት ማለት ነው። ከኦብጀክቶች መካከል ኮንታክት የማይጠይቅ ነው ይችላል። አለም ደግሞ it is a types of force that does not require a physical contact with the other object። ሌላኛው ኦብጀክት ሳትነኩት ወይንም የሆነ ኤግዘርት የሚደረገው ፎርስ ዊዛውት ኮንታክት የሆነ ከሆነ ምን ተብሎ ይጠራ ማለት ነው? ነን ኮንታክት ፎርስ ተብሎ ይጠራ ማለት ነው። it is further divided into the following types of force በሶስት እንከፍላቸዋለን። the first one gravitational force ነው። gravitational force is attractive force that can be defined by Newton's law of gravity which states that gravitational force between two bodies በሁለት ቦዲዎች መካከል ያለ ፎርስ ነው are directly proportional to the product of their mass and inversely proportional to the square of the distance separation between them። ይህን አይነት ፎርስ gravitational force ብለን እንጠራዋለን። ማቴማቲካሊ ታስቡት gravitational force proportional to mass of object 1 times mass of object 2 and inversely proportional to distance separation between square of what distance separation between ማለት ነው r square። ይሄን አይነት ፎርስ gravitational force ብለን እንጠራዋለን። there is proportional constant g ይኖራል ማለት ነው። so g m1 m2 over r square ብለን እንጠራው attractive force ምን ተብሎ ይጠራል ማለት ነው? gravitational force ብለን እንጠራዋለን ማለት ነው። ነን ኮንታክት ፎርስ ነው። is a force between planet and sun ሊሆን ይችላል ወይም planet with planet ሊሆን ይችላል ማለት ነው። ኦኬ ሁለተኛው ታይፕስ ኦፍ ፎርስ ማግኔቲክ ፎርስ ነው። it is a force between magnet በማግኔት መካከል ያለ ሪፓልሲቭ ፎርስ ኦር አትራክቲቭ ፎርስ ምን ተብሎ ይጠራል ማለት ነው? ማግኔቲክ ፎርስ ብለን እንጠራዋለን ማለት ነው። ስለዚህ ሁለተኛው ማግኔቲክ ፎርስ ነው ማለት ነው። በማግኔቶች መካከል ያለ ፎርስ ነው ማለት ነው የኛው ፎርስ። ኤሌክትሮስታቲክስ ፎርስ ብለን የምንጠራው it is the types of force exerted by all electrical charge ኤሌክትሮስታቲክስ አትራክሽን ፎርስ is ኮለምብ ስለው እንደምታስታውሱት between two charge and there is distance separation between charge እንደዚህ አይነት ነገር አሁን ሁለት ቻርጆች ይኖራቸዋል። ሁለቱ ቻርጆች መካከል ዲስታንስ separation ይኖራል። there is charge 1 and charge 2 and distance separation r አለ። ስለዚህ ኤሌክትሮስታቲክስ አትራክሽን ፎርስ ብለን የምንጠራው which is equal to k it is proportional constant charge 1 plus 1 ሊሆን ይችላል and minus ሊሆን ይችላል divided by what distance separation between two ነው square ተጠቀማላችሁ በዛ አይነት መልኩ። ይሄ ኮሎምብስ ሎው ኦፍ ኤሌክትሮስታቲክስ አትራክሽን ፎርስ ብለን የምንጠራው ማለት ነው። ይሄን አይነት ፎርስ ነን ኮንታክት ፎርስ ነው። ግዴታ ዲስታንስ አለ በመካከላቸው ኮንታክት የላቸው ቻርጅ 1 እና ቻርጅ 2
ኮንታክት አላደረጉም ማለት ነው። ሁለቱ ኢን ኮንታክት አይደሉም ማለት ነው። ኦኬ ይሄ ፎርስ አትራክቲቭ ፎርስ ወይም ሪፓልሽን ፎርስ ሊሆን ይችላል። ኤሌክትሮስታቲክስ አትራክሽን ፎርስ ቢትዊን ዘ ሴም ቻርጅ ሪፓልሲቭ ፎርስ ነው ኤንድ ኦፖዚት ቻርጅ አትራክቲቭ ፎርስ ነው ማለት ነው። ልክ እንደ ማግኔት ማለት ነው። ኦኬ 2.23 ኒውተንስ ሎ ኦፍ ሞሽን ኤንድ አፕሊኬሽን ነው የሚላል። ኒውተንስ ሎ ብለን የምንጠራቸው 3 አይነት የኒውተን ሎ አሉ። የመጀመሪያው ኒውተን ፈርስት ሎ አለ ማለት ነው። ስለዚህ ሎ ኦፍ ሞሽን are formulated the first time by English physicist ኒውተን ነው የመጀመሪያው ስለ ሞሽን ሎ ያወራልን ወይ ስቴት ያደረገልን ያስቀመጠልን ሰው ማን ነው ማለት ነው? ኒውተንስ ነው ማለት ነው። ስለዚህ በ1687 3 ሎዎችን አስቀምጦልና ማለት ነው። እያንዳንዳቸው በተለያየ ጊዜ ነው ፎርሙሌት ያደረጋቸው ማለት ነው። ስለዚህ እነሱን እናያቸዋለን። the first ኒውተን ወይም ፈርስት ኒውተን ሎ ብለን የምንጠራው ወይም ኒውተን ፈርስት ሎ ብለን የምንጠራው ማለት ነው ስቴት ዛት an object in motion continue at a constant speed ሊሆን ይችላል ማለት ነው። እንዲሁም ደግሞ an object at rest ከሆነ continue at rest ነው የሚለው without applying any external force። ስለዚህ ኒውተን ፈርስት ሎ ስቴት የሚያደርግልን አንድ ኦብጀክት በሞሽን ላይ ከሆነ በሞሽን ይቀጥላል። አት ሬስት ላይ ከሆነ ደግሞ ወይም አት ስቴሽነሪ ከሆነ ደግሞ በስቴሽነሪ ስቴቱ ይቀጥላል። ዊዛውት አፕላይንግ ኤኒ ካይንድስ ኦፍ ኤክስተርናል ፎርስ ምንም ኤክስተርናል ፎርስ አፕላይድ እስካላደረግንበት ድረስ አንድ ኦብጀክት በነበረበት ይቀጥላል። ወይም ሎ ኦፍ ኢነርሻል ብለን የምንጠራው ኒውተን ፈርስት ሎ ነው ማለት ነው። ሰከንድ ሎ ብለን የምንጠራው ደግሞ ኒውተን ሰከንድ ሎ ብለን የምንጠራው አለ። ይሄ ኖርማሊ የምታውቋቸው ነገሮች ስለሆኑ ነው። ኒውተን ሰከንድ ሎ ስቴት ዛት አክሰለሬሽን inversely proportional to mass of an object ነው። with increasing mass of an object acceleration of object is decrease ያደርጋል። ማስ በጨመረ ቁጥር አክሰለሬሽን ይቀንሳል ማለት ነው። ስለዚህ እዚህ ቦታ ማየት ያለባችሁ ፕሮፖርሽናል ኮንስታንታችን ለዚህ ፎርስ ነው ማለት ነው። ስለዚህ አክሰለሬሽን which is equal to force over what ማስ ይመጣል። ሁለቱ እንደዚህ ክሎዝ ታድርጉት ፎርስ which is equal to mass times acceleration ይለናል ማለት ነው። ይሄ ሎው ኒውተን ሰከንድ ሎ ነው ማለት ነው። ኒውተን ሰከንድ ሎ ይሄን ይመስላል ማለት ነው። ኒውተን ሰርድ ሎ አለ ማለት ነው። ኒውተን ሰርድ ሎ ስቴት የሚያደርግልን ማለት ነው for every action there is always an equal and opposite reaction ለማንኛውም አክሽን እኩል የሆነና ተቃራኒ ሪአክሽን አለ ማለት ነው። ለምሳሌ የሆነ ነገር ፑሽ ስታደርጉ እናንተ ፑሽ ባደረጋችሁበት አፕላይድ ባደረጋችሁበት ፎርስ ልክ እሱ ምን ያደርጋል ማለት ነው? ሪአክት ያደርጋል ማለት ነው። ስለዚህ ቱ አንደርስታንድ ዚስ ሎው ይህንን አክሽን ኤንድ ሪአክሽን ፎርስን አንደርስታንድ ለማድረግ ሁለት ኦብጀክቶችን እንውሰድ። ኦብጀክት ኤ ኤንድ ኦብጀክት ቢ ብትወስዱ ዛት አር ኢንተራክትድ ኤንድ ሌት ፎርስ ኦፍ ኤ ኤንድ ፎርስ ኦፍ ቢ ሁለቱም አሉ ማለት ነው። ታች ላይ እንደምትመለከቱት ፎርስ ኦፍ ቢኤ ብትወስዱ ፎርስ ኦፍ ኤ ኦን ቢ ላይ ሊሆን ይችላል፣ አሊያም ደግሞ ፎርስ ኦፍ ቢ ኦን ኤ ላይ ሊሆን ይችላል ማለት ነው። ብቻ የሁለቱ ኢኳል እና ኦፖዚት ፎርሶች አድ ስታደርጓቸው ዜሮ የሚመጣ ማለት ነው። ለምሳሌ አንድ ግድግዳ ብትገፉ እናንተ እሱ ሙቭ ላይ ያደርግ ይችላል፣ ግን እናንተ ፑሽ ባደረጋችሁ ልክ እሱም ምን ያደርጋል ማለት ነው? ሪያክት ያደርጋል ወይም ይገፋችኋል ማለት ነው። ግን የሁለታችሁ ቢደመር ዜሮ ነው ማለት ነው። ስለዚህ አክሽን ኤንድ ሪአክሽን ፎርስ ብለን የምንጠራው ኒውተን ሰርድ ሎው ነው ማለት ነው። ይሄንን ካየን እስቲ አንድ ኤክሰርሳይዝ ስንይ ይሄኛው ኤክሰርሳይዝ በተለይ ኩዌስችን ነምበር 2 ላይ ጊዜም ስለማይበቃን ኩዌስችን ነምበር 1 እናንተ መሞከር ትችላላችሁ። find the force needed to accelerate a mass of 40 ኪሎግራም from a velocity you have ይሄኛው ቬሎሲቲ ተሰጥቷቸዋል። to v final ደግሞ እንደዚህ ኢኒሻል ቬሎሲቲ ኤንድ ፋይናል ቬሎሲቲ ሁለት ነገር ተሰጥቷቸዋል። ኢን 10 ሰከንድ ነው። ማስ ኦፍ ኦብጀክት አላችሁ፣ ቪ ፋይናል እና ቪ ኢኒሻል አላችሁ። ስለዚህ ፎርስን ለመስራት ግዴታም ተረጋግ ለመጀመሪያ ሂንት ብሰጣችሁ እናንተ መጨረስ ትችላላችሁ። ፎርስ which is equal to mass times acceleration ነው but we have v final and v initial and also t ተሰጥቶና ማለት ነው። ስለዚህ ፎርስ ለመስራት ፎርስ which is equal to mass times acceleration ነው። ይሄ ከሆነ ደግሞ acceleration ግዴታ ማወቅ acceleration which is equal to v final
ማይነስ ቪ ኢኒሻል ዲቫይድ ባይ ዋት ታይም አለን። ፋይናሉ ኢን ተርምስ ኦፍ ኤክስ ኤንድ ዋይ ዜድ ነው የተሰጣችሁ። ኢኒሻሉም እንደዚህ የተሰጣችሁ። ሁለቱን ቼንጅ ሰራላችሁ ለታይም ታካፍላላችሁ። በሁለት አይነት በማግኒቲዩድ መልክ ከሆነ በዛ መልክ ሰራላችሁ። ኢንቬክተር መልክም ከሆነ ዳይሬክት ማባዛት ነው። ምክንያቱም አክሰለሬሽኑን ቪ ፋይናል ማይነስ ቪ ኢኒሻል ብላችሁ ለታይም አካፍላችሁ በማስ ማብዛት ማለት ነው። ፋይናሊ ፎርስ በሶስቱም ኮምፖነንት ታገኛላችሁ ማለት ነው። ለመጀመሪያ ጥያቄ በዛ መልክ ሞክሩት። ሁለተኛ ጥያቄ ደግሞ ኤማን ዌይት ሰጥቷቸዋል 900 ኒውተን ኦን እርዝ ዋት ኢዝ ሂዝ ዌይት ኦን ጁፒተር ነው። መሬት ላይ ያለው ክብደቱ 900 ኒውተን ነው። ጁፒተር ላይ ቢወጣ ግን ምን ያህል ይሆናል ነው የሚለን። የሱ ክብደት ምን ያህል ነው ጁፒተር ላይ ቢሆን ነው የሚለን። ስለዚህ ይህን ለመስራት በመጀመሪያ ኤምጂ ተሰጥቷቸዋል። ኤምጂ ኢዝ ኢኳል ቱ 900 ኒውተን ነው የተሰጣችሁ። ስለዚህ ማስ ኦፍ አን ኦብጀክት ማወቅ ነው። ምክንያቱም ግራቪቲ ኦፍ ጁፒተርን ተሰጥቷቸዋል። የጁፒተር ግራቪቲ ተሰጥቷል 25.9 ሜትር ፐር ሰከንድ ስኩዌር ነው የተሰጠን። ስለዚህ ማሱን ማወቅ ነው። ሶ ማስ which is equal to 900 ኒውተን divided by gravity of earth is 9.8 ነው። እሱን አካፍለን የምናገኘው ምን ሆነ ማለት ነው? ማስ ኦፍ ኦብጀክት ይሆናል ማለት ነው። ማስ ኦፍ ኦብጀክት ነው። ስለዚህ ዌይት ኦፍ ኦብጀክት ኦን ጁፒተር ላይ ብታስቡ which is equal to ምን ይመጣ ማለት ነው? ማሱ ተሰጥቷቸዋል መልቲፕላይ ባይ ዋት ግራቪቲ ኦን ጁፒተር ላይ ያለውን ግራቪቲ 25.9 ታደርጉታላችሁ። ፋይናል የምታገኙት እንደዚህ ነው። አለም ደግሞ ስትፈልጉ ግራቪቲ የሁለቱን ሬሾ ሰሩ። ግራቪቲ ኦፍ ጁፒተር ኦቨር ግራቪቲ ኦፍ እርዝ ሬሾ 2.64 ይመጣ ማለት ነው። ስለዚህ ግራቪቲ ኦፍ ጁፒተር which is equal to 2.64 ግራቪቲ ኦፍ እርዝ ነው። ስለዚህ ዌይት ብለን የምንጠራው ማስ ታይምስ ግራቪቲ ኦፍ ጁፒተር ላይ ያለው የኦብጀክቱ ማለት ግራቪቲ ኦፍ ጁፒተር ማለት ነው። ስለዚህ ሁለቱን አብዝታችሁ መጨረሻ የምታገኙት ኖርማሊ በጣም ትልቅ ቁጥር ነው ማለት ነው። 2376 ኒውተን ነው። መሬት ላይ ያለው ግን 900 ነው። ጁፒተር ላይ ሲወጣ ግን 2376 ነው። ማሱ ግን አይቀየርም። ግን ክብደቱ ሁለቱም ቦታ ላይ ልዩነት አላቸው። ማስና ክብደት ልዩነት አላቸው። ማስ አማውንት ኦፍ ሰብስታንስን የሚገልጽልን ነው። ዌይት ብለምትራውት ኢዝ ፎርም ኦፍ ፎርስ ነው። ይሄኛው ማለት ኢንተራክቲቭ ፎርስ ነው ማለት ነው። ስለዚህ በዚህ መሰረት መስራት ትችላላችሁ ማለት ነው። ኦኬ ፎርስ ኦፍ ፍሪክሽን ይሄኛው ሌላ ታይፕስ ኦፍ ፎርስ ነው። ፎርስ ኦፍ ፍሪክሽን ሰፋ ያለ ስራ እንስራ ስለ ፎርስ ኦፍ ፍሪክሽን። ፍሪክሽናል ፎርስ refers to the force generated by two surfaces that are in contact and either at rest or slide against each other። ይሄን አይነት ፎርስ ምን ተብሎ ይጠራል ማለት ነው? ፍሪክሽናል ፎርስ ነው። ፍሪክሽናል ፎርስ refers to force generated by two surfaces በሁለት ሰርፌሶች መካከል ነው የሚከሰተው። የሆነ ኦብጀክት ቴብል ላይ ታስቀምጡ ይችላልላችሁ፣ ፑሽ ወይም ፑል ታደርጉ ይችላልላችሁ። ብቻ ከሆነ ሰርፌስ ላይ ኢን ኮንታክት የሆነ ፎርስ ኦፖዚት ፎርስ ወይም ሬዚስቲንግ ፎርስ ፍሪክሽናል ፎርስ ተብሎ ይጠራል ማለት ነው። this force is depend on በሁለት ነገሮች ላይ ዲፔንድ ሆናል። ይሄኛው ፎርስ የመጀመሪያው አንግል ኦፍ ኢንክላይኔሽን ላይ ዲፔንድ ሆናል። ሁለተኛው ደግሞ ቴክስቸር ኦፍ ኦብጀክት የመጀመሪያው ላይቻለሁ አንግል ላይ አንግል ቢትዊን ቱ ሰርፌስ በሁለት ሰርፌሶች መካከል ያለ አንግል ይወስነዋል የመጀመሪያው ማለት ነው። ስለዚህ the force are mainly affected by the surface texture and the amount of force implying them together እዚህ ላይ ዲፔንድ ሆና ማለት ነው። ስለዚህ አንግሉ ላይም ይወስናል ማለት ነው። በዚህ አይነት መስ the angle and the position of the object affect the amount of frictional force አሁን ፖዚሽኑና አንግሉ አማውንት ኦፍ ፎርሱን ወይም ፍሪክሽናል ፎርሱን ምን ያደርገዋል ማለት ነው? አፌክት ያደርገዋል ማለት ነው። ሌላኛው if an object is placed on the horizontal surface against another object then the frictional force will be equal to the weight of the object ነው። ይሄን ነገር ሳሳያችሁ አንድ ኦብጀክት ሆሪዞንታል ሰርፌስ ላይ ፕሌስ ብታደርጉት ሆሪዞንታል ሰርፌስ ላይ እንደዚህ ብታስቀምጡት ፍሪክሽናል ፎርሱ ከምኑ ጋር እኩል ነው ማለት ነው። ፍሪክሽናል ፎርስ ኢኳል ቱ ዋት ዘ ዌይት ኦፍ ዘ ኦብጀክት ወይንም ከኤምጂ ጋር ተመሳሳይ ነው ማለት ነው። ነገር ግን ፑሺንግ ወይም ፑሊንግ በምታደርጉበት ሰዓት ላይ ፍሪክሽናል ፎርሱ ምን ያደርጋል ማለት ነው? ይጨምራል ማለት ነው። በፑሺንግ እና በፑሊንግ ጊዜ ወይም አፕላይድ ባደርጋችሁ ፎርስ ልክ እንዲጨምር ያደርገዋል ማለት ነው። እያንዳንዳቸውን በሰፊው ማየት ስለምንችል
የሚያስጨንቅ ነገር አይኖርም ማለት ነው። ኦኬ ጀነራሊ ፍሪክሽናል ፎርስ ኢዝ ኦልዌይስ ፕሮፖርሽናል ቱ ዘ ኖርማል ፎርስ። ሁልጊዜም ፍሪክሽናል ፎርስ ፕሮፖርሽናል የሚሆነው ከምን ጋር ነው ማለት ነው? ከኖርማል ፎርስ ጋር ነው ማለት ነው። ኖርማል ፎርስ ብለን የምንጠራው ከዌይት ወይም ከኤምጂ በተቃራኒ የምናገኘው ነው። ኖርማል ሆሪዞንታል ሰርፌስ ላይ ስታዩት ኢንክላይንድ ፕሌን ላይ ይቀየራል፣ እናየዋለን እሱን። ማቴማቲካሊ ፍሪክሽናል ፎርስ ኢዝ ፕሮፖርሽናል ዊዝ ኖርማል ፎርስ። ፕሮፖርሽናል ኮንስታንቱ ደግሞ ኮፊሽንት ነው ማለት ነው። ስታቲክስ ፍሪክሽናል ኮፊሽንት ሊሆን ይችላል፣ ወይም ኬኔቲክስ ፍሪክሽናል ኮፊሽንት ሊሆን ይችላል ማለት ነው። ስለዚህ ይሄኛው ፕሮፖርሽናል ኮንስታንቷ ሚው ታይምስ ኤፍ ኤን ብለን እንጠራለን ማለት ነው። ሌላኛው ሄር ዘ ፕሮፖርሽናል ኮንስታንት ሚው ኢዝ ዘ ኮፊሽንት ኦፍ ፍሪክሽን ብለን እንጠራታለን ይችኛቷን። ስለዚህ ፍሪክሽናል ፎርስ ኮፊሽንት ታይምስ ኖርማል ፎርስ ነው። የመጀመሪያ ስራችሁ ጀነራሊ ፍሪክሽናል ፎርስ ኢዝ ኦልዌይስ ፕሮፖርሽናል ቱ ዘ ኖርማል ፎርስ ዛት ቱ ኢንተራክት ዘ ሰርፌስ ነው። ያ ደግሞ ከኖርማል ፎርስ ጋር ፕሮፖርሽናል ከሆነ ፕሮፖርሽናል ኮንስታንቱ ኮፊሽንት ኦፍ ፍሪክሽን ተብላ ትጠራለች። በዚህ አይነት መልክ ሪፕሬዘንት ማድረግ ይቻላል ማለት ነው። ኦኬ ስለዚህ በዚህ ምስል መረዳት ትችላላችሁ። ፍሪክሽናል ፎርስን በሁለት መልክ እንከፍለዋለን። ኢንተርምስ ኦፍ ስታቲክስ ሊሆን ይችላል፣ ኢንተርምስ ኦፍ ደግሞ ሞሽን ሊሆን ይችላል ማለት ነው። ስለዚህ ፍሪክሽናል ፎርስ ወይም ስታቲክስ ፍሪክሽን ብለን የምንጠራዋለን። ኢት ኢዝ ኤግዚስት ቢትዊን ቱ ስቴሽነሪ ኦብጀክት። ስታቲክስ ሚንስ ስቴሽነሪ ባለበት በተቀመጠበት ማለት ነው፣ ዊዛውት ሞሽን ለማለት ነው። ስለዚህ ስታቲክ ፍሪክሽን ኤግዚስት ቢትዊን ቱ ስቴሽነሪ ኦብጀክት ኢን ኮንታክት ቱ ኢች አዘር። በኮንታክት ነው ወይም የሆነ ኦብጀክት ቴብል ላይ ዩት ኢን ኮንታክት ነው፣ አትሬስት ነው። በዛ መካከል ያለው ፍሪክሽናል ፎርስ ምን ተብሎ ይጠራል? ስታቲክስ ፍሪክሽን ወይም ስታቲክ ፍሪክሽናል ፎርስ ብለን እንጠራዋለን ማለት ነው። ማቴማቲካሊ ሲገልጹት ቅድም እንደነበረው መግለጽ ይቻላል ማለት ነው። በማትስ ስታዩ ስታቲክ ፍሪክሽናል ፎርስ which is equal to mu s ተሰጥቷቸዋል፣ ወይም ኮኤፊሺየንት ኦፍ ፍሪክሽን in terms of statics times force of normal ብለን እንገልጸዋለን ማለት ነው። በዚህ አይነት መልክ ተገልጿል። ስታቲክስ ፍሪክሽን በዚህ አይነት ታዩታላችሁ። due to position ነው without motion። Okay, kinetic friction is rise when the object is motion on the surface. Kinetic ስትሉ from the name kinetic means it is motion ነው። kinetic ስትሉ motion ነው። ስለዚህ kinetic friction it is a frictional force due to what? The presence of object motion ማለት ነው። ማለት በሞሽን ምክንያት ያለ ፍሪክሽናል ፎርስ kinetic friction ብለን እንጠራዋለን። ፎርሙላው ተመሳሳይ ነው። so የምታዩት kinetic frictional force FK ማለት ነው ሚው ኬ ታይምስ ኤን ነው ማለት ነው። በዚህ አይነት መልክ መግለጽ ይቻላል። ሚው ኬ ኢዝ ዘ ኮኤፊሺየንት ኦፍ ኪኔቲክ ፍሪክሽን ብለን እንጠራለን። ኦኬ ዘ ቫልዩ ኦፍ ስታቲክ ፍሪክሽን ኤንድ ኪኔቲክ ፍሪክሽን ዲፔንድስ ኦን ዘ ኔቸር ኦፍ ሰርፌስ በት ኢን ጀነራል ማለት ነው። ኢን ጀነራሊ ኪኔቲክ ፍሪክሽን ከማን ያንሳል ማለት ነው? ከስታቲክስ ያንሳል ማለት ነው ጀነራሊ። ሶ ታይፒካል ቫልዩ ሬንጅ ፍሮም ዋት አራውንድ 0.03 to 1 ማለት ነው። ብዙ ጊዜ ስታቲክስ ወይም ኪኔቲክስ ኮኤፊሺየንት ኦፍ ፍሪክሽን ብለን የምንጠራቸው ከ0.03 እስከ 1 ድረስ ሬሾ አላቸው። ይሄን አይነት ማለት ነው። ማክሲመም 1 ነው፣ ሚኒመሙ ግን 0.03 ነው ማለት ነው። ግን ጀነራሊ እናንተ ማየት ያለባችሁ ኪኔቲክስ ፍሪክሽኑ ከስታቲክስ ፍሪክሽኑ ያንሳል ማለት ነው። the direction of ስለዚህ procedure is recommended when dealing with problem involving Newton's law። እነዚህም ፕሮሲጀር ነው። 1 draw or sketch the situation ማለት ፍሪ ቦዲ ዲያግራም ለማውጣት መሞከር ነው። እስከ ሁለተኛው የምታዩት የመጀመሪያ ስራችሁ ሲቹዌሽኑን ማየት ነው። ፍሪክሽናል ፎርስ ነው ወይንስ ምንድን ነው? ያንን ነገር አናላይዝ ማድረግ አለብን። መጀመሪያ የተሰጠንን ፕሮብሌም to the second you have to draw free body diagram ትሰራላችሁ። to the third ኮምፖነንት ወይም ሪዞሉሽን ኦፍ ቬክተር ይወጣላችኋል ማለት ነው። ኮምፖነንቱን አይዴንቲፋይ ማድረግ አለባችሁ። በሶስተኛ ደረጃ በኢኩዌሽን መልክ እንገልጻቸዋለን ማለት ነው። መጨረሻ ላይ ሶልቭ ዘ ኢኩዌሽን ይሆናል ማለት ነው። እነዚህን 5 ስቴፖችን በመከተል በኒውተን ሎው ላይ ዲፔንድ የሆኑ ኢኩዌሽኖችን ወይም ፕሮብሌምን ሶልቭ ለማድረግ የምንጠቀምበት ፕሮሲጀር ነው ማለት ነው። ይሄኛው ፕሮሲጀር
እስቲ ኤግዛምፕል እንውሰድ። ኤግዛምፕል ፎር ዘ ሲስተም ኢን ኢኩሊብሪየም ቢሆን አንድ ሲስተም ኢን ኢኩሊብሪየም ቢሰጣችሁ ምንድነው ይህን አይነት የሆነ ባግ ኦፍ ሴመንት ኦር ትራፊክ ላይት ኦፍ ዌይት 300 ኒውተን ማለት ነው። ይችን 300 ኒውተን ትሰጠናለች። hang from 3 ropes as shown in the figure below. 2 of the rope make an angle of 53 degree ይኖራቸዋል and also 37 degree with the horizontal አለ ማለት ነው። 2 ዲግሪ ሰጥቷቸዋል 53 37 53 እና 37 ሁለት አንግል ኦፍ ኢንክላይኔሽን ተሰጥቶናል ማለት ነው። ኢንክላይኔሽን ላይሆን ይችላል ይሄኛው ብቻ ዲግሪዎች ተሰጥቶናል። Okay, example. For each system in equilibrium, a bag of a cement or traffic light of weight 300 Newton hang from 3 rope as shown in figure below. 2 of the rope make an angle of what? 53 degree and 37 degree with the horizontal. If the system is in equilibrium, find the tension T1, T2 and T3 ነው። ስለዚህ በመጀመሪያ ይሄ ስቴትመንቱ ነው። you have the problem this one ይሄ ፕሮብሌም ሰጥቷቸዋል። ይሄን ፕሮብሌም ምን ታደርጋላችሁ? ያለው ነገር በፊገር ደረጃ መግለጽ ነው። ደረጃችሁ በፊገር ገለጻችሁት። ሴሪዝ ሮፕ 1 ወይም ቴንሽን 1 አላችሁ and tension 2 and tension 3 and ኦብጀክቱ ደግሞ ታችን እንደምታዩ በዛ መልክ ተቀምጧል ማለት ነው። ይሄን ካያችሁ በኋላ በኤክስ ዋይ ፕሌን ማለት ነው። በኤክስ ዋይ ፕሌን ስንገልጸው ይሄ እንዳለ ሆኖ ቴታ የተቀመጠበትን ቦታ ቴታው እዛ ላይ እንዳለ ሆኖ ኤክስ ዋይ ፕሌን ታያላችሁ ማለት ነው። በዛ አይነት መልክ ስለዚህ ቴንሽን 3 ብለን የጠራናት ቺኔቱ ቴንሽን 3 ብለን የጠራናት በሷ ተቃራኒ ምን አለ ማለት ነው? ዌይት አለ ማለት ነው። ማስ ወደ ታች የቴንሽን 3 ወደ ላይ ነው። ዌይቱ ደግሞ ክብደቱ ደግሞ ወደ ታች ነው የሚኖረው ማለት ነው። ስለዚህ ይሄ ወደ ታች አለቻችሁ፣ ይሄኛው ወደ ላይ አለ ማለት ነው። እዚህ ላይ እንደምትመለከቱት ደግሞ በኤክስ ዋይ ፕሌን ስታዩ T3 ማለት ይሄኛው ነው፣ ዳውንዋርድ ፎርስ ነው። T2 ይሄኛው ነው ማለት ነው። T1 በዛ አይነት መልክ ነው። ከዛ ይችን ኤክስ ዋይ ፕሌን ትሰሩላታላችሁ፣ እያንዳንዳቸው እናወጣለን ማለት ነው። ይሄን እንስራ አብረን። እዚህ ላይ ይሄን እንደዚህ ከለያችሁ T2 ማለት ይሄ ነው። ቴታው ይሄ በዛ አይነት መልክ የሚቀመጠው ማለት ነው። እዚህ ላይ ዋይ አለቻችሁ ማለት ነው። ስለዚህ ኤፍ ዋይ አለ ኤንድ ኦልሶ ኤፍ ኤክስ አለ። እዚህ ላይም ኤፍ ዋይ አለ ኤፍ ኤክስ አለ። በተመሳሳይ ይሄኛው ላይ ደግሞ ኤፍ ዋይ ነው፣ ራሱን ችሎ ኤፍ ዋይ ነው። ግን እንዴት እንደምሰራ ነኝ የምናደርገው በኢኩሊብሪየም ወይም በስታቲክ ኢኩሊብሪየም መሰረት እዚህ ላይ the summation of fx which is equal to 0 and the summation of fy which is equal to 0 ብለን q1 t2 እና t3 መፈለግ እንችላለን ማለት ነው። ይህ ማለት እዚህ ላይ ለመረዳት መጀመሪያ ላይ solution ላይ since the system is in equilibrium so the summation of force which is equal to 0 and the summation of fx also 0 ነው። እዚህ ላይ የምትወስዱት the summation of fy 0 ነው ማለት ነው። ሁለት ነገሮችን ታያላችሁ። ቅድም ከምታዩት ዲያግራም ላይ the summation of fx ብለን የጠራናት እዚች ላይ ላሳያችሁ። ይሄ እንዳለ ሆኖ ማለት ነው። ይችኛይቱ t2 ናት፣ ይሄኛው ደግሞ t1 ነው ያላችሁ። እዚህ ላይ ቴታ 2 አለ ኤንድ ኦልሶ እዚህ ላይ ቴታ 1 አለ ማለት ነው። እዚህ ላይ ደግሞ t3 ነው ያለ ማለት ነው። t3 ኖርማል ወደ ታች ነው ያለው ማለት ነው። fy ነው፣ ኔጌቲቭ fy ነገር ነው። ስለዚህ የምታደርጉት እዚህ ላይ ይሄኛው fy ነው፣ እቺኛይቱ fy ናት። ግን እቺ fx በቴታ 1 እና ይሄኛው fx በቴታ 2 ወይና በt2 ማለት ነው። ስለዚህ ሰምሽን ኦፍ fx ብለን የምንጠራው አጀሰንት ላይ ነው ያለው። ይሄኛው አጀሰንት ነው፣ እዚህ ላይ እንደምታዩት አጀሰንት ነው። ስለዚህ t2 cos of 37 ምክንያቱም ቴታ2 37 ስለሆነ ማለት ነው። ይሄኛው ደግሞ 53 ነው የተሰጣችሁ። ስለዚህ t2 cos of 37 ማይነስ t1 cos of 53 ለምን ማይነስ ተባለ? ይሄኛው በኔጌቲቭ ኤክስ ላይ ነው ያለው፣ ይሄኛው ደግሞ ፖዚቲቭ ኤክስ ነው ያለው ማለት ነው። ሶ t2 cos of 37 ማይነስ t1 cos of 53። ስለዚህ ይሄን እንደ አንድ ኢኩዌሽን እንወስዳለን ከኤክስ ላይ ማለት ነው። ሌላኛው the summation of fy ስትወስዱ ደግሞ the summation of fy ብላችሁ ስትወስዱ this one is f ወይም t2
ራሱን ቻለ ኤፍ ዋይ ላይ ማለት ነው። ለኛ ነው በዛ ያያችሁት ቲ1 ኤፍ ዋን አለው እንዲሁም ደግሞ ቲ3 ዳይሬክት ዳውንዋርድ ፎርሱ ማለት ነው ራሱ አለ ማለት ነው። ስለዚህ ሰምሽን ኦፍ ኤፍ ዋይ which is equal to t1 sin 53 this one is t1 sin means ይሄኛው 53 ዲግሪ ነው ኦፖዚቱ ይሄኛው ማለት ነው። t1 sin 53 plus t2 it is positive y ስለሆነ ከዚህ እንደምታዩት ፖዚቲቭ ዋዮች ናቸው ወደ ላይ ያለው ፖዚቲቭ ዋይ ስለሆነ ይሄም ፖዚቲቭ ነው ይሄም ፖዚቲቭ ዋይ ነው ማለት ነው። ስለዚህ t1 sin 53 plus t2 sin 37 ማይነስ ቲ ዘ ኔጌቲቭ ዋን ይሄኛው ቲ3 ማለት ነው። ስለዚህ ይሄን ስትሰሩ ምን ይሆናል ማለት ነው ቲ1 which is equal to አሁን ሁለት ኢኩዌሽኖች አገኘ ማለት ነው። ቲ1 0.8 sin 37 ማለት ነው 53 አለ 0.8 ይሄኛው ደግሞ 0.6 አለ ቲ3 አለ። ይሄኛው ደግሞ ቲ3 which is equal to ከዌቱ ጋር እኩል ስለሆነ ቲ3 ቦታ ላይ ሰብስቲቲዩት አድርጉት። ስለዚህ we have one equation ይሄን አንድ ኢኩዌሽን ኮንሰርን በኋላ ከዋይ ላይ ያገኘነው ኢኩዌሽን ነው። ይሄ ኢኩዌሽን 1 ብንለው ቺኔቱን ደግሞ ኢኩዌሽን 2 ብትሏ ማለት ነው። መጀመሪያ ያለችው ቺኔቱ ኢኩዌሽን 2 ናት። ስለዚህ ቲ1ን ኢን ተርምስ ኦፍ ቲ2 ሰብስቲቲዩት ማድረግ እንችላለን ማለት ነው። ሰብስቲቲዩት ማድረግ እንችላለን ምክንያቱም ቲ1 ለማግኘት 0.8 ኦቨር 0.6 ይመጣል ታይምስ ቲ2 ማለት ነው። ስለዚህ ቲ1 0.8 ፕላስ ቲ2 0.6 ሁለቱን ብቻ መውሰድ ማለት ነው። ሁለቱን ብቻ ለመስራት ማለት ነው። ኦኬ ሁለቱን ኢኩዌሽን ሳይመንታነስሊ ሶልቭ እናደርጋቸዋለን ማለት ነው። ሁለቱን ኢኩዌሽኖች ሳይመንታነስሊ ሶልቭ ስታደርጉ የምታገኙት ቲ1 240 ይመጣ ማለት ነው። ከዛ በኋላ ሌሎኞቹ በተመሳሳይ ቲ2 180 ቲ3 ራሱ 300 ከዌቱ ጋር እኩል